በርካታ የጽንፈኛው ቡድን አባላት ከነሙሉ ትጥቃቸው ለሰሜን ምዕራብዝ አንድ ኮር እጃቸውን ሰጡ የሰላምን አማራጭ በመጠቀም እጃቸው ለሰራዊቱ የሰጡት እነዚህ የጽንፈኛው ቡድን አባላት በየጫካው የተሽለኮለኩ የሚንቀሳቀሱ የጽንፈኛው አባላት ወደ ቀያቸው ተመልሰው ከሰላም እንዲጠቀሙ ማድረግ እንደሚጠበቅባቸው ሜጀር ጀነራል ሰለሞን ቦጋለ አሳስበዋል በሀሰት ፕሮፖጋንዳ ተደናግረው ከቀያቸው የወጡ የቡድኑ አባላት ወደ ቀደመ ሰላማዊ ት እንዲመለሱ የማድረግ ስራ እየተሰራ እንደሆነም ሜጀር ጀነራል ሰለሞን ቦጋለ ተናግረዋል ስልጣንን በኃይልና በአቋራጭ ለመያዝ የተነሳው ጽንፈኛ ቡድን በክልሉ ህልውና ላይ የደቀነውን አደጋ ለመከላከል ሰራዊቱ ወደ ህግ ማስከበር ስራ ገብቶ የነበረውን አስከፊ ሁኔታ መቀልበስ መቻሉን የተናገሩት ደግሞ ብርጋዴል ጀነራል ወርቅ ጉደታ ናቸው ዘገባው የአይተን ወንዴ ነው በማዕከላዊ ጎንደር ዞን ምዕራብ በለሳ ወረዳ አካባቢው ዙሪያ በርካታ ግፍና በደሎችን ሲያደርስ መሰረተ ልማቶችን ሲያወድምና የዝርፊያ ወንጀሎችን ሲፈጽም በቆየው የጽንፈኛው ቡድን ላይ እርምጃ መረጃ መውሰዱን በስፍራው የሚገኝ አንድ ክፍለ ጦር አስታወቀ ይህንን የጽንፈኛ ቡድን ለመደምሰስ በተደረገ ዘመቻ አካባቢው ከጽንፈኛው ቡድን ተጽዕኖ ነጻ ከመውጣቱን ባሻገር ቡድኑ ይጠቀምባቸው የነበሩ በርካታ ንብረቶች በቁጥጥር ስር መዋላቸውን በሰሜን ምዕራብ ስር የሚገኘው የክፍለ ጦር አዛዥ ተናግረዋል ሰራዊቱ በወሰደው የማያዳግም እርምጃ አካባቢውን ከጽንፈኛው በመጽዳቱ ህብረተሰቡ መደሰቱን የገለጹት የወረዳው አስተዳዳሪ አቶ በላይነህ አዛ ነው በዛቻ በዛቻና ግድያ አካባቢው ለቀው የነበሩ የመንግስት ሰራተኞችና ነዋሪዎችም ወደ ቀያቸው መመለሳቸውን ገልጸዋል ዘገባውን ያደረሰን ኤፍሬም ሻው ነው በሰሜን ምዕራብ እስር የሚገኝ አንድ ኮር ከወልቃይት ጠገዴ ሰቲት ሁመራ በቃፍታ ወረዳ የህብረተሰብ ክፍሎች ጋር ሰላም ለሁሉም ሁሉም ለሰላም በሚል መሪቃል የሰላም ኮንፈረንስ አካሄደ ሰራዊታችን በመደበኛና በሽምቅ ግዳጆች ያለውን አቅምና ብቃት በመጠቀም ጽንፈኛው ቡድን በህዝብ ላይ እያደረሰ ያለውን ስቃይ ለመጨረሻ ጊዜ የመቋጨት ተግባርን እያከናወነ እንደሚገኝ የኮሩ አዛዥ በመድረኩ ላይ አስረድተዋል በዚሁ መድረክ የህይወት መስዋዕትነትን እየከፈለ ከሚገኘው ሰራዊታችን ጎን በመሰለፍ ሰላማችንንና ልማታዊ ስራዎቻችንን እናስቀጥላለን ሲሉ የወልቃይ ጠገዴ ሰቲት ሁመራ ዞን አስተዳዳሪ አቶ አሸተ ደብለው ተናግረዋል ዘገባው የአይተነ ወንዴ ነው የአሸባሪው ኦነግ ሸኔ ታጣቂዎች ለሽብር ስራ ሲጠቀሙባቸው ከነበሩ ቁሳቁሶች ና የጦር መሳሪያዎች ጋር እጃቸውን ሰጡ በምስራቅ ቦረና አካባቢው ሲንቀሳቀስ በነበረው የአሸባሪው ሸኔ ቡድን ላይ በደቡብ እስር የሚገኘው አንድ ኮር የሚወስደውን እርምጃ ተከትሎ የቡድኑ ታጣቂዎች ለሽብር ስራቸው ሲጠቀሙባቸው ከነበሩ ቁሳቁስና የጦር መሳሪያዎች ጋር እጃቸውን መስጠታቸውን የክፍለ ጦር አዛዥ ገልጸዋል ቡድኑ አላማ የሌለውና የዘራፊዎች ስብስብ መሆኑን የገለጹት እጃቸውን የሰጡ የሸኔ ታጣቂዎች በበኩላቸው ህዝባቸውን ከመበደልና ስቃዩን ከማብዛቶች የተጠቀሙት ነገር አለመኖሩን ተናግረዋል በተሳሳት አላማ ቡድኑ ውስጥ የሚገኙት ታጣቂዎችም የቡድኑን የጥፋት ተልኮ ተገንዝበው ወደ ሰላማዊ ሄት እንዲቀላቀሉ እጃቸውን ለሰራዊታችን የሰጡት የቡድኑ ታጣቂዎች ጥሪ አቅርበዋል ይህ በእንዲህ እንዳለ በደቡብ ስር የሚገኘው ይህ ኮር ከምስራቅ ጉጅና ከምስራቅ ቦረና ዞን አስተዳደር ና አመራሮች ከአካባቢው የጸጥታ ዘርፍ ኃላፊዎች ጋር ሰራዊቱ በቀጠናው እያስመዘገበ በሚገኘው ስኬታማ ግዳጅ አፈጻጸም ዙሪያ ውይይት አካሂደዋል ኮሩ በግዳጅ ቀጠናው አኩሪ ጀግንነት መፈጸሙን የገለጹት የደቡብ ህዝብ ህብረት ዘመቻ መምሪያ ኃላፊ ሰራዊቱ አሸባሪውን ኃይል ለመደምሰስ የነበረው ጀግንነት ና ወኔ የሚደነቅ እንደሆነም ጠቁመዋል ሰራዊቱ በተሰማራበት የግዳጅ ቀጠና የሚያጋጥሙትን ፈተናዎች በጽናት የተሻገረና ና የጸረ ሰላም ኃይሎችን እኩይ ሴራ እያከሸፈ መሆኑን የገለጹት ደግሞ የኮሩ አዛዥ ሲሆኑ ሰራዊቱ ማንኛውንም ተልእኮዎች በላቀ የግዳጅ አፈጻጸም የሚወጣ የድል ባለቤት መሆኑንም አንስተዋል በትውልድ ቅብብል ጸንታ የቆየች ኢትዮጵያ ወጣቱ ትውልድም ሊያስቀጥለው እንደሚገባ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አረጋ ከበደ ገለጹ ርዕሰ መስተዳድሩ ይህንን የተናገሩት ሰላም ለሁሉም ሁሉም ለሰላም በሚል መሪቃል የሰሜን ምዕራብዝ ኮማንድ ፖስት ከጎንደር ና አካባቢው ወጣቶችና ሌሎች የህብረተሰብ ክፍሎች ጋር በተደረገ የውይይት መድረክ ነው ወጣቱ አገር መለወጥ የሚችል ትልቅ አቅም አለው ያሉት ርዕሰ መስተዳድሩ አቶ አረጋ ከበደ አገርን ለመለወጥ ሰላም ሰለም ያስፈልግ ለሰላም መቆምም የወጣቱ ተግባር ሊሆን ይገባል ብለዋል በዚህ መድረክ እየመጣ ያለውን ሰላም ለማጽናት ህዝቡ የራሱን ኃላፊነት እንዲወጣ ጥሪ ያቀረቡት የመከላከያ ጤና ዋና መምሪ ኃላፊ ሌትናል ጀነራል ጥጋቡ ይልማ የሃይማኖት አባቶችና የሀገር ሽማግሌዎችም ሰላምን ለማምጣት ከፍተኛውን ሚና መጫወት እንደሚገባቸው ጠቁመዋል በሰላም እጦት ለከፍተኛ ስቃይና እንግልት ተዳርገናል የዘረፋና የወንብድና ተግባርም በስቶብናል ያሉት የውይይቱ ተሳታፊዎች የምንሻው ሰላምን መንግስታችን ያረጋግጥልን ሲሉ ጠይቀዋል ወጣቶችን በበኩላቸው የከተማቸውንና የክልሉን ሰላምና ጸጥታ ለመጠበቅና የተገኘውን አንጻራዊ ሰላም በዘላቂነት ለማስቀጠል ቃል ገብተዋል ዘገባው የአንዱ አለም ከፍ ያለው ነው በምስራቁ ወለጋ ዞን በነቀምት ከተማ ከሚገኙ የተለያዩ የህብረተሰብ ክፍሎች ጋር በሰላምና ጸጥታ ዙሪያ ውይይት ተደረገ በውይይት መድረኩ ሰራዊታችን ላለው ጥንካሬ ና ለሚያስመዘግበው አንጸባራቂ ድል የህብረተሰቡ ሚና ከፍተኛ መሆኑን የጠቆሙት የማዕከላዊ እዝ አዛዥ ለይተናል ጀነራል ዘውዱ በላይ እየተዳከመና ና እየተፍረከረከ የመጣው ሸኔን ለአንዴ ለመጨረሻ ጊዜ ለማጥፋት ሰራዊቱ የሚጠበቅበትን ሁሉ እያደረገ እንደሚገኝ ጠቁመዋል የምዕራብ ዛዛዥ ሌተናል ጀነራል መሰለ መሰረት በበኩላቸው ማህበረሰቡ በአካባቢው አዲስ ነገር ሲመለከት በፍጥነት ለጸጥታ ኃይሎች በማሳወቅ ሲያውቅ ያለውን ሰላም በጋራ ማጽናት ይገባል ብለዋል ጀግናው ሰራዊታችን በወለጋ ዞኖች መስዋዕትነትን በመክፈሉ በአካባቢው ታይቶ በማይታወቅ መልኩ የመሰረተ ልማት ስራዎች በሰፊው እየተሰሩ ይገኛሉ ያሉት የነቅምት ከተማ ከንቲባ አቶ ምስጋናው ቱሉ ለተገኘው ሰላም ሰራዊቱን በነቅምት ከተማ ኗሪ ስም አመስግነዋል ሰራዊታችን ለህዝብ ሲል እየከፈለ ያለውን ዋጋ በተግባር እየተመለከትን ነው ያሉት የውይይቱ ተሳታፊዎች በማንኛውም ሁኔታና ጊዜ ከሰራዊታችን ጎን መሆናችንን እናረጋግጣለን ሲሉ ተናግረዋል ዘገባው የፍጹም ከተማ ነው ጽንፈኛው ኃይል ልዩነቶችን በውይይትና በሰላማዊ መንገድ ከመፍታት ይልቅ የጥፋት መንገድን በመምረጥ የህዝብን በነጻነት የመንቀሳቀስና በሰላም የመኖር መብት እየገደበ የሚገኝ በመሆኑ ሰራዊታችን አስፈላጊውን እርምጃ እየወሰደበት እንደሚገኝ የኮማንዶ ና አየር ወለድ አዛዥ ና የማዕከላዊ ሸዋ ኮማንድ ፖስት ሰብሳቢ ሌተናል ጀነራል ሹማ አብደታ ገለጹ ሌተናል ጀነራል ሹማ አብደታ ይህንን የገለጹት በአማራ ክልል ሰሜን ሸዋ ዞን ና ጸጥታ ጉዳይ በተካሄደ የውይይት መድረክ ላይ ነው በመድረኩ የሃይማኖት አባቶች የሀገር ሽማግሌዎች በተሳሳተ መንገድ ከጽንፈኛው ጋር የተሰለፉ ወጣቶችን መመለሳቸውን ያስታወሱት ሌተናል ጀነራል ሹማ አብደታ በቀጣይም ይህንን ተግባራቸውን አጠናክረው እንዲቀጥሉ አሳስበዋል የሃይማኖት አባቶችና የሀገር ሽማግሌዎች ከሰራዊቱ ጎን በመሆን የቀጠናውን ሰላም ለማረጋጋት ከፍተኛ ሚና እንደነበራቸው የአማራ ክልል ምክትል ርዕሰ መስተዳደር ና የኮማንድ ፖስቱ ምክትል ሰብሳቢ ዶክተር አህመዲን ሙሐመድ ገልጸው በቀጣዩም ለሰላም መጎልበት የህይወት ዋጋ እየከፈለ ከሚገኘው ሰራዊት ጎን መቆም እንደሚገባ አሳስበዋል የሰሜን ሸዋ ዞን አስተዳዳሪ አቶ መካሽ አለማየው በበኩላቸው ህብረተሰቡ የጥፋት ቡድኑን እኩይ አላማ ተረድቶ እንደ ከዚህ ቀደሙ ከሰራዊቱ ጎን በመቆም ለሰላም መስፈን መትጋት እንደሚገባ መናገራቸውን ከስፍራው የዘገበው አብዱራህማን ሀሰን ነው በመከላከያ መሐንዲስ ዋና መምሪ ሀላፊ ሌትናል ጀነራል ደስታ ብቻ የተመራ ቡድን በጌጃ ወረዳ እየተገነባ የሚገኘውን የክፍለ ጦር መኖሪያ ካምፕ ግንባታ ና የስትራቴጂክ መሳሪያዎች ኮር የግብርና ስራዎችን ጎበኘ የስትራቴጂክ መሳሪያዎች ኮር የተቋማችን አንዱ ኃይል መሆኑን የጠቀሱት ለኢትናል ጀነራል ደስታ ብቼ ለዚህ ኮር አንድ ክፍለ ጦር የተገነባ የሚገኘው ካምፕ በተያዘለት ጊዜ እንዲጠናቀቅ ርብርብ እየተደረገ ና በከፍተኛ ጥራት እየተገነባ እንደሆነም ገልጸዋል ግንባታው ከ አንድ በመቶ በላይ የደረሰው ይህ የክፍለ ጦር ካምፕ ደረጃውን የጠበቀ ዘመናዊ ፕሮጀክት ሲሆን ለአካባቢው ማህበረሰብ ሰፊ የስራ ድል ከመፍጠሩን ባሻገር ለክፍለ ጦሩ ግዳጅ አፈጻጸም ጠቀሜታው የጎላ መሆኑ ተገልጿል ዘገባው የተስፋይ ኃይሉ ነው ይህ ሀሰት ማስረጃዎችን በማተምና በማሰራጨት ተግባር ተሰማርተው የነበሩ ግለሰቦች በቁጥጥር ስር መዋሉን ደቡብዝ አስታወቀ የእዙ ወታደራዊ አቃቢ ህግና ክትትል ቦርድን መሪ ሻለቃ ብርሃኑ ተረፈ እንዳሉት ተጠርጣሪዎቹ ሀሰተኛ ማስረጃዎችን ከሚያዘጋጁባቸው መገልጋዮች ጋር የተለያዩ ማስረጃዎችን በተደረገ ፍተሻ ተይዟል ተጠርጣሪዎቹ ከሚሰሯቸው የተለያዩ የትምህርት ማስረጃዎች ና የምስክር ወረቀቶች በተጨማሪ ሀሰተኛ የሰራዊት የስንብት ወረቀት እያዘጋጁ ለግለሰቦች ይሰጡ እንደነበረ ና ማስረጃውን የሚያዘጋጁበት ፎርምም ጭምር በቁጥጥር ስር መዋሉንም ሻለቃ ብርሃኑ ተረፈ ገልጸዋል በተጠርጣሪዎች ላይ አስፈላጊውን ማጣራት ከተደረገ በኋላ ለሀዋሳ ከተማ ፖሊስ ተላልፈው መሰጠታቸውን ወታደራዊ አቃቢ ህጉ ጠቁመዋል ዘገባው የደቡብ ህዝብ ሚዲያ ና ህዝብ ግንኙነት ነው